ሃሌሉያ አሜን። ክብር ለእግዚአብሔር ይሁን አሜን። ወገኖቼ የከበዳችሁ ነገር ካለ ለጌታ ለኢየሱስ ክርስቶስ ስጡት፣ እርሱ ያቀለላችኋል። እኛ በከበደን ሰዓት ወደ እርሱ ጮኸን ጌታ ደርሶ ችግሮቻችንን የከበዱ ነገሮች በሙሉ ከላያችን ላይ አውርዶልናል። የደስታን አዝመራ እንድናጭድ አድርጎናል። እንዲሁም እናንተ ወደ ክርስቶስ ኢየሱስ ቅረቡ፣ እሱ ያቀለላችኋል። አሜን። ፊታችሁም አያፍርም፣ እሱም ያበራላችኋል። ስሙ ይባረክ። እንወዳችኋለን።